እግዚአብሔር ይመስገን ስሜ ፈትለብ አላለሁ ከገዛ ዳር ቀበሌ ነው የመጣሁት እግሬን ያመኝ ነበር ተረከዜ ላይ እግሬ ምን እንደነካኝ ሳላውቅ መቆም ይከለክለኝ ነበር መራመድ ይከለክለኛል እግሬን ማለት ነው አዳሬ ተመላልሼ ሄጄ ቤተ አብርሃም ሄጄ አሉ ቤተ አብርሃም ደሞ ሲሄድ እኔን የሚያመኝ ተረከዜን አመኝ ነው እዚህ ድረስ የሞጋኝ ከተከሻዬ ነው ደም የሚወስዱት ሲፈልጉ ከጣቴ ነው ከዛን አልተሻለኝም መዳረት መሰጡኝ አላቲዮን ደሽ ታይ ብሎ ወረቀት ሰጡኝ በሰዓቱ ያላቲዮኑን ወረቀት ቤት አይጀመጣውና ሂጂ ያለኝ ባለቤቴ እኔ አለድም እስቲ ሐዋርያው ጋር ሄጄ እግሬን አሳያለሁኝ ብዬ አንተ ጋር ደርሻለሁ አንተ ደሞ ያው ቁጭ ብዬ ነበርና መተ እግሬን ያስከኝና የቱ ጋር ነው የሚያምሽ ማሚ አልከኝ ተረከዜ ላይ ነው ተረከዜን ከታች ያስክ ድጋሜ አያምሽም ሐኪም ቤት መሄደንም አልነገርኩም ምንም ነገር አጥቶኝም አሁን ትድኛለሽ አልከኝ ትመስክሪያለሽ ብለኝ ወደ ቤት ሄድኩ ተመልሼ አልመጣውም ለመስከረነት ወጀቦች ይበዙብኛል ያው ስጋ ደካማ ስለሆነ ሳልመስከር ቆየው ባለመመስከሬ ደግሞ ትንሽ ክፍተት አለ አንድ የመጨረሻ ልጅ ፓስፖርት አውጥቼለት ወደ ናይሮቢ ለመላክ ጨርሼ ፓስፖርቱም ቤት ይያለ ዶክመንቱንም ጥሎ መከላከያ ሄዷል እስካሁን ድረስ ያው ይደውላል ግን ያለበት ቦታ ለሱ አመቺ አይደለም ፓስፖርቱንም ይዤ ዶክመንቱንም ይዤ ዛሬ ምስክርነቴንም ይዤ ነው የመጣሁት ሲመጣ ደግሞ አንድ የምትድን ነፍስ ይዤ መጥቻለሁ በህይወት አምጥቻለሁ ይሄው እዚህ አለ ዛሬ ጌታን እንዲቀበል ያመጣሁት ልጅ አለ ሲቀጥል ባለቤቴ ደግሞ ትንሽ አንገቱን ያማዋል ሁለቱም እዚህ ቀርባሉ የምድነው ልጅም እዚህ ጋር ቀርቦ ድኖል ሙልጌታ ምንሽ ነው ጌታ ባለቤቴ ለጌታ ክብር ጉባኤ ደስ ያለ ክብር አለ ወይ ለጌታ ኦ ያጋለ አሳይነና ያጋለ ያጋለ ሹሮ ኢነና ያጋለ ኩጃ በቃይዳ ያጋለ አሳይነና ያጋለ አቤት አቤት ያጋለ ሹሮ ኢነና ያጋለ ሀገየ አካይ ግደኔ ቢጭ ሰነ ወንዮዶ ሳይማትስተኔ ሀገየ አካይ ግደኔ ቢጭ ሰነ ወንዮዶ ሳይማትስተኔ ያጋለ አሳይነና ያጋለ ያጋለ ሹሮይ ሃሌሉያ እሺ ጨርሱና እንመለሳለን ቴድሮስ ደግሞ ጌታን እንዲቀበል ባንተ ቤት ጌታን ተቀብሎ መዳን እንድችል ወደ ሰው እንደውም ላንተ ቤት አገልግሎ መዳን እንድችል በህይወት አምጥቻለሁ እዚህ ጋር ቴድሮስ ሃሌሉያ ጌታ መልካም ነው አሜን ማሚ እንኳን ደስ አለሽ ኢየሱስ ለጌታ ክብር ጭብጨባ ለታ ጉባኤ እሰይ ቴድሮስ ናስቲ አሳልፎ አፍትሽ ለጌታ ክብር እሰይ አሜን ማሚ አቤት አንቺ ስታወሪ ያሁን ሳልጨነቅ ላበላ ሳልሆን ማቋን ሰው እንደሚጠራ ዘር ብዬ ሙሉ ጌታ እሱ ከ23 ቀን በኋላ አይኑ ይጠፋል ከጥሎ አሁን በተያዝበት በሽታ ይሞታል ከጥሎስ መከላከያ ምትዩ ልጅ እሬሶም አይመጣም ሺት ብቻ ተጽፎ ሲመጣ አየው ነፃነት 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 ይሄ አዋጅ ይገለበጣል ለጌታ ክብር ለታ ለጌታ ለሰብ አልከሰርኩም አላፈርኩም አንተናንተን ብዬ አልከሰርኩም አላፈርኩም ጌታን ጌታን ብዬ ከትላንቱ ይልቅ ብሷን ምስጋና ብሷን ምስጋና ብሷን ጨብጨባቸው ለጌታ ከፍ አድርጉለት ብሷን ረታይ ብሷን ረታይ ብሷን አልከሰርኩም አላፈርኩም አንተናንተን ብዬ አልከሰርኩም አላፈርኩም ጌታን ጌታን ብዬ ከትላንቱ ይልቅ
ለሷን መስጋና በሷን መስጋና ይበት ካሲ በላይ ለጌታ ክብር ይገባል ጭብጨባ በሷን ጭብጨባ ለሱ ነው ሁሌ መዘምረው ሁሌ ነገር ያለ እናንተ ስለ ገና ከስህም በላይ ያመልካለሁ ሁሌ ከኔ ጋር እናንተ ካንተ ጋር ሆኖ ማነው የከሰረ አንተን ተጠግቶ ኧረ ማናፈር ለቀረበት ሁሉ መልካም የሚያደርግ እስኪ እንደ ጌታዬ ጨብጨባ ለጌታ ልክ እንደ ጌታዬ ህይወቱን እየሰጠኝ ወድሃለሁ ብሎ ክብር ክብር ትይ ትይ በሚሰራበት ቦታ መገኘት ጥቅሙ ይሄ ነው። Yes. አሁን ነፃነት እዚህ ጉባኤ ውስጥ ያለ እሱ ሌላ ቦታ ነው ያለው። እስቲ አሜን። አሜን። ቄራ ላይ የምታረድ ከብት የሚያቀው ነገር የለም። ቢያቀ ኖሮ አይገባም ነበር ወንበረት። እናንተ ያላያችሁ ጌታ ግን ካየላችሁ ጉዳይ ጋር እንዳትገናኝ የሚከለክል በመሃል የመጣ የትኛው ክፉ ዛሬ ማታ ይመታል። አሜን። በዚህ አመት ቤታችሁ ላይ ሞት አይሆንም። አይሆንም። በዚህ አመት ቤታችሁ ላይ ሐዘን አይሆንም። አሜን። ሐዘን አይሆንም። አይሆንም። አሜን። አማሳዎች በሉኝ። አማሳዎች መታቁኝ መታቁኝ ሌባ እንደሆንኩ አይደለም በሉኝ። ሌባ እንደሆንኩ አይደለም። ሌባ እንደሆንኩ አይደለም መታቁኝ። አንተ አዋሳ ላይ የታወቀ ሌባ አይደለም። ነኝ ሁሉም ያቆኛል ነኝ ማይ ቆሞ ለጌታ ክብያ ለጌታ ለልታ ፍጨጥዋት ለታ ለጌታ ያድነ አለኝ ደስ ደስ አለኝ ኢየሱስ የኔ ደስ ለኝ ከብራለው ለጌታ አለኝ ደስ ደስ አለኝ ኢየሱስ ወደድኩ ስለኝ ለስለኝ ካንተ ጋር ሆኖ ማነው የከሰረ አንተን ተጠግቶ ኧረ ማናፈር ለቀረበት ሁሉ መልካም የሚያደርግ እስኪ እንደ ጌታዬ ኧረ ማነው ደግሞ ልክ እንደ ጌታዬ ሕይወቱን እየሰጠኝ ወድሃለሁ ብሎ ልጁ ያደረገኝ ልክ እንደ አባዬ ሕይወቱን እየሰጠኝ ወድሃለሁ ብሎ ሕይወቱን እየሰጠኝ ሰይ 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 ሃሌሉያ አሜን። አንድ ጉጭ በርሲ አሁን አውጀ ከዚህ በኋላ ከዚህ በኋላ ቴድሮስ ቴድሮስ ሌባም አይደለም ሌባም አይደለም ወንበደም አይደለም ወንበደም አይደለም ቀማኝም አይደለም ቀማኛም አይደለም ከማንም ጋር ዝም ብሎ የሚደባደብም አይደለም ከማንም ጋር የሚደባደብም አይደለም ከዛሬ ጀምሮ ከዛሬ ጀምሮ አዲስ ሆኜ አዲስ ሆኜ ሃሌሉያ ለጌታ ክብር ለልታ ጸግሽ እናቱኮ ሌባ ልጅ አይደለም ያለችው ስትናገር ሰማ ሳምራ ተናገረች ጌታ ኮ ለአንድ ሰው አሁን ያለበት ህይወት ካልተናገረ ትንብቱ አይታወቅም። Yes. አሁን ጌታ ሊያዋርደው አይደለም። ሊያዋርደው ነው? አይደለም። ሚያዋርድ ጌታ የለም። የለም። እንኳን ወደ ቤቱ መጥቶ። Yes. ስለዚህ ደስ ያለው ሰው አለ? ለልታችሁ ወጥረት። ክብር ክብር ክብር
ያግዝኸኝ ኢየሱስ በሕይወት ኖሬ ያለው አልደደፈኝም እባቡ ገንጦን አቤት አባቴ አንተ ሃሌሉያ ወደ አንተ ይመለሳል እዛ በኔ ቦታ ላይ ቁጭ በል ለጌታ ከበር ጮት ልልታ ሃሌሉያ አሜን እስቲ አሜን አሜን እንዲህ ቁጭ በል ዘና በል yes ይችላል ጉባኤ ለጌታ ክብር ያመጣ ለጌታ ጮት ጭብጨባ የቱ ጀግና ነው እጁን ያልሰጠ ለከተለህ ያለ ማነው የኢየሱስ ፍቅር አሸናፊ ከጫፍጫፍ ስትሆን ማረከ በፍቅሩ አንበረከከ ምን አይነት ፍቅር ነው እንጃ ወደደን ያለ ከጫፍጫፍ ስትሆን ማረከ በፍቅሩ አንበረከከ ምን አይነት ፍቅር ነው እንጃ ጭብጨባ ለጌታ ለታ ልትጂ ከፈርክ አይነን ጫፈ እኔ ምሎበል ከኔ ጋር እግዚአብሔር ሆይ በልሲ እግዚአብሔር ሆይ ስሜ ይባረክ ስሜ ይባረክ እኔ ልጅ እኔ ልጅ በዛሬ ቀን ወዳንተ መጥቻለሁ ወዳንተ መጥቻለሁ ከዛሬ ጀምሮ ዓለምን ክጅ ያለሁ ሰይጣንን ክጅ ያለሁ አንተ ጌታ እንደሆንክ በልቤ አመኛለሁ በአፌ መሰክራለሁ ስለ አንተ ጌትነት በዓለም ሁሉ አወራለሁ ከዚህ በኋላ ቻንስ ከሰጠኝ ይቅር ካልከኝ በቀረኝ ዘመኔ አንተን ብቻ አገለግላለሁ በማወቅም ባለማወቅም የሰራሁትን የትኛውን ድካም ይቅር በለኝ ስሜንም በሕይወት መዝግብልኝ በጌታ በኢየሱስ አሜን በል አሜን ጉባኤ ለጌታ ደስ ያለው ለጌታ ጭብጨባ አለታ ከዛሬ ደግሞ ታሪክ ይቀየር አንተ አዲስ ሆነህ ነገር አዲስ ይሁን ሙሉ ይሳካል አሜን እሺ እኔ አዲስ ሆነህ በልስ እኔ አዲስ ሆኛለሁ ድገምስ እኔ አዲስ ሆኛለሁ ድገምስ እኔ አዲስ ሆኛለሁ አንተ እንዴ ነው የምትሆነው እኮ ጫለ ሰው ሁሉ ይታያል ይሄው ጉባኤ ይታያል አዮ ይሄ ሁሉ የእግዚአብሔር ምሕረት ያገኘው ሰው ነው ከዚህ ጉባኤ ጨዋ ሰው የለም ግን እሱ ጨዋ አድርጓል አሜን ምንም እንዳትሳቀቅ አሜን ከዚህ ግማሹ ትላንትና ሰካራም ነበር ቃሚ ነበር ሌባ ነበር ዛሬ ምህረት ስላገኘ ነው ሁሉ አምሮበት ቁጭ ያለው አሜን አንተም ከዛሬ ጀምሮ አሮጌ መዝገብ ተዘግቷል አሜን አንተ ከዛሬ ጀምሮ አዲስ ሆነህ አሜን እንኳን ደስ አለህ አሜን እንኳን ደስ አለህ አሜን እንኳን ደስ አለህ ደስ ብሎኛል